السلام عليكم ورحمة الله وبركاته. ودي شانالي بيتسابوش انديت ناتشو اللي سلام ناتشو اي نيجا هلو سلام نو الحمد لله. اسكي ديمو زاري ودي مهلا بميدون حاسبي زانا اندزي هم الباسات نو ماسا يتشي شو الله فيديو نسكا مجر شو تاكتا تلو لشانالي ديسكو ناتشو شانالي سبسكرايب بمادرك بيتساب هنو حبايبي انجده ان شاء الله بيو በጣም ቆይቻለሁ ይሄን ትዛዝ ከታዘዝኩኝ ያው መሽቆል ስለሆንኩ ልጅቱን ግን ሳላመሰግናት አላልፍም። ሐቂቀተን በጣም ታጋሽ ናት እና ሀባይቢ ከነዋጋው ነው የምነግራችሁ። እስኪ ቪዲዮውን ተከታተሉ። ይሄ መቀነት ባንዲ ዙር እንትን የሚባል ነው የሚታጠቅነው። አያችሁት በጣም የሚያምር ነው። ይሄ ግልባጩ ነው። ይሄ ደግሞ አይነታው ነው። በጣም ቆንጆ ነው። 4 ብሎ 200 ብር ነው የሸጠልኝ። 400 ብር ቢሎ እንቢ ብሎ ማለት ነው። እና ግን ሀታ ሌላ በጠይቀው እንቢ ብሎኛል። ከዛ ወዲህ ታዝሽ ማለት ነው እና አልሸጥም ብሎኛል። ያንንም በጣም ስለተገፋሽ ነው ምናምን አለ። አለኩል ያህል 200 ብር ነው የገዛሁላት። በጣም አሪፍ መቀነት ነው። እኔ ጥለሹ የሆነ እኔ ግን ነጩን አልመክራችሁም። እንደው አንዳንዶቹ ለእናቴ ነጭ ምናምን ነጭ ገበያ ላይ ለምሳሌ ሄደው ራሱ አሁን እጃቸው የሆነ ነገር ሳፍረው ምናምን እንደዚህ ወደ መቀነታቸው እንትን ኳል ነው የሚለው። ይሄ ግን ማሻአላህ አይነቃምና እንዲህ አይነት ቢሆን እንደኔ ምርጫ ያው ልጅቷ በምርጫሽ ነው ያለችኝ። ይሄንን ገዝቻለሁ ማለት ነው። እንደዚሁ ለልጇ ቁርአን ቤት የምከድበት ጉፍታ ናት። በጣም ቆንጆ ናት። ለልጆች በጣም አሪፍ ናቸው እነዚህ እንትኖቹ ማለት ነው ጉፍታዎቹና ይችን 200 ብር ገዝቼላታለሁ። 250 ነው የሚለው ደንበኛዬ ስለሆነ 200 አድርጎልኝ ነው። ከዛ በመቀጠል ጋቢ ብላኛለች። እኔ በነገራችን ላይ ጋቢ እንጃ ጋቢ እንግዲህ ግዴታ ትእዛዝ ስለሆነብኝ ነው እንጂ እንዲህ አይነቱን ብዙ እውቀቱ የለኝም። ያው ጠይቄ አስጠይቄ ነው ሲገዙ አይቼ ምናምን ነው አታዋጋውን እንኳን እንዳይሸጉዱ ምናምን ብዬ ሰው በጣም ነው የሚገዛው። እኔ ግን ለአባቴ እንዲሁ ሻል ነው እኔ ደስ የሚለኝ እንጂ ይሄ ብዙም እንትን አይለኝም። አለኩል ያህል የእሷን ፍላጎት ለማሟላት ይህን ገዝቼላታለሁ። ከለር ራሷ የመረጠችው ነው። አንዳንድ ቢጫ ምናምን በጣም የተቀላቀለብን ነበረ፣ ግን እንዲሁ ለአባቷ አይሆንም ብዬ ትቼው ነው። እንግዲህ ከእኛ ጋር መሄድ ሊሆን ይችላል ማለት ነው። እና ሀባይቢ ይሄ ያምራል ብዬ ነው የማስበው። በጣም ነው የሚያምረው። በአካል ያምራል፣ እንግዲህ በቪዲዮ ደግሞ እናንተ ኢንሻአላህ እንደምታዩት ይሆናል ማለት ነው። የእንትን የጋቢ ደረጃ አለው። የቡፌ በክር የሚሰራ አለ። እሱ አይሆንም፣ አባቶች አይወዱትም። እንደዛ አይሆንም ነው፣ የማግ ነው የሚወዱት። ይሄ የማግ የሚባለው ነው። እንደገና ደግሞ ይሄን ሰው መርጦልኝ ነው በነገራችን ላይ ማለት ነው። ያው የሆነ ነገር ስንገዛ እውቀቱ ከሌለን እውቀት ያላቸውን መጠየቁ ኸይር ነው፣ አውቃለሁ ብሎ ከመስራት ማለት ነው። እና ለእናቷ ደግሞ ቢጃማ ነው። ይችን ቢጃማ ገዝቼላታለሁ። በጣም ቆንጆ ቢጃማ ነው። 100 ብር ነው የገዛሁላት። ያው በጣም ቆይቷል ከገዛሁት፣ ኮርተምተም ብሎብኛል። ፌስታል ላይ አድርጌው ለዝች አላባሽም እኮ ይቺ ጉፍታ በጣም እኔ አምራኛለች። እና ለዝች ማሽ ታረጋለች ብዬ ያሰብኳትን ይችን 330 ብር፣ ይችን ቢጃማ 100 ብር። ይህን የጋቢው ዋጋ አልነገርኳችሁ መሰለኝ፣ 2200 ብር ነው የገዛሁት ማለት ነው። ትልቁ ነው እንግዲህ። ከዛ ደግሞ በጣም ቆንጆ ልብስ እኔ ወላሂ ነው የምላችሁ፣ በጣም ነው የምታምረው። ይቺ ፋሽን ናት። ለሌላ ከድር ራሱ አልብሻት በጣም ነው የምታምረው። ልቀይር ነበረ ልጅ 6 ዓመቷ ነው 5 ዓመቷ ያለ መሰለኝ፣ እና ለሌላ ከድር አልብሻት ነበር። በጣም ነው ያመረችባት። ሂዛምም አላት። ሂዛሙ ይሄ ነው ሂዛሙ። በጣም ቆንጆ ልብስ ናት። ሀቂቀተን እንዲሁ አሁን እንደዚህ አላጋ ምናምን ቢኖር አሳያችሁ ነበር፣ ግን አላጋም ባይኖር ልጅቷ ለብሰው ሌላ ለብሰው አይቼ በጣም ነው የሚያምረው። 3000 ብር ነው ግን የገዛኋት። እኔ እንዲሁ ወረድ ያለ ነገር የማያምረኝ ነገር በርካሽ ከምገዛ የሚያምረኝ ተጎድቼ ብገዛ ነው የሚሻለኝ። በዛ ላይ እጅጌ ረዝም ናት። አያችኋት? በጣም ቆንጆ ልብስ ናት እና በጣም ብዙም አይታይም መሰለኝ። በጣም ነው የምታምረው። ዋጋዋ 3000 ብር
በቃ እንደዚህ ናት። በጣም ወፍራም ልብስ ሽክር ያለች ያኒ አሪፍ ልብስ ናት። ሽፎን እንዲህ ሽፎን ነው ሶፋ ሁላ። ግን ይሄ ሽፎን የእናቶቻችን ምናምን ሳይሆን በቃ በምርጥ ፋሽን ይች ናት ቆንጆዋ ማለት ነው። ከዛ በመቀጠል ለእናቷ ሽቶ በ500 ብር ያኒ ሽቶ እንግዲህ እስከ 3500 ብር አለ የሚሸጥ ግን ያኔ እንደ አቅም መሆን አለበት። 500 ብር ነው ይሄ። ለልጇ መጫወቻ ደግሞ ይሄም 500 ብር የተገዛው ይሄ ማለት ነው። ከዛ ካልስ በ20 ብር ገዝቼላታለሁ። ጫማ ስላላት ጫማ ይችን ጫማ ገዝቼላታለሁ። እንግዲህ ኢንሻአላ ልኮ ይሆናል ብዬ ነው የማስበው። ከዛ ይችን ራሱ ለሌላ ለክቻት ልኳ ናት፣ ለልጅቷ ራሱ ልኳ ናት ብዬ አስባለሁኝ። ይሄ በን በሁለቱም ሆነብኝ፣ ግን አጥቼ ነው የዚች ሌላ ከለር አጥቼ ነው። እነዚህ 400 ነው ዋጋቸው። ኢምራን እያለቀሰ ስለሆነ ሀሳቢ ወደዛ ተሰርቆ ነው። ይሄ 400፣ ይቺ ደግሞ 1000 ብር። በጣም ቆንጆ ናት። ከዛ የቤት ጫማ ብላይ ነበር። የቤት ጫማ ደግሞ 150 ብር። ከዛ ደግሞ ሀባይቢ ጸጉር ጌጥ ነው። እቺ ጸጉር ጌጥ ከረሚላ ቅርጽ ያላት 40 ብር ነው። 60 ብር ጠፋኝ ወረቀት ካላየ አንድ ይህ ማለት ነው። እቺ ሽጎ ሁለት ነው የምትይዘው 40 ብር። በከለር ገዝቼላታለሁ 3 ሀባ። ከዛ ለእናቷ ምርጥ ሽፎን ነው ያሰራሁላት። በጣም ቆንጆ ሽፎን አቂቀትን። ይሄ ከለር በአካል ብታወት በጣም ነው የሚያምረው። ማሻአላህ በጣም ያምራል። ግን ጉፍታ አጥቼ ወላሂ በጣም ነው የናወዝኩት። እህታችን እንግዲህ አጠርጥር ያለውን ሳይሆን የማይንሻለለውን ብላይ ነበረ። ግን ማች የሚያደርግ አጣሁኝ። እኔ ምንም ማድረግ አልቻልኩም። እንግዲህ ይህ መሀል መሀል ላይ ያለው ለዚህ አላባሽ ይሆናል ብዬ አሰብኩና ይህንን አደረግኩት። ምርጥ ጉፍታ ነው። በጣም ያምራል ያምራል። በዛ ላይ የሚንሻልል ነገር ምናምን አይደለም። ልጥፍ ነው የሚለው ዝም ብሎ ይሄ ልጥፍ ነው የሚለው። በጣም ወፍራም ነው። የሸላላው ዘር አይደለም ማለት ነው። ይህንን 1000 ብር ነው የገዛሁት። ምክንያቱም ሰው አሁን እንትን ከሚንሻል ከዛ እስከ ዛሬ ከማሳየችው ከዛ ላይ ነው የሚረባረበው እና ግን ለእናቶቻችን ይሄ ራሱ ከበቂ በላይ ነው። አሪፍ ነው ይሄ ማለት ነው። እንግዲህ ምንም ማድረግ አልቻልኩም። ምንም የለም። ያንን ደግሞ እስከዛሬ የምገዛውን እንዳላደርገው በጣም ቦጌ ቀይ በርበሬ የመሰለ ምናምን ነው ያለው። ትንሽ መንገድ አሁን እየተዘጋጋ ስለሆነ ለማምጣት አመቺ አይደለም። ከዛ ጫማ ለእናቷ እርሳሲ ከለር ገዛሁላት። እኔ የፈለግኩት ኮህሊ ከለር ነበረ፣ ቁጥር 36 ሆነብኝ እና ይችን ገዛሁኝ። ሽፍን ጫማ ለእናቶቻችን በጣም ቆንጆ ናት ይች ማለት ነው። ማሰሪያ ያለው ምናምን አይለብሱም መቼም እናቶቻችን። እና ለልጇ የቤት ልብስ ብላኝ ነበር፣ ግን ሱብሃንአላህ ወላሂ ረሳሁት። በጣም ነው የደነገኩት ሳየው ሳጣው ማለት ነው። ረስቼዋለሁ፣ ምንም ማድረግ አልቻልኩም። ለእናቷ የቤት ጫማ ያለ ይመስሎኛል ትቼው ነው ማለት ልኳን። ይህ አሁን ችግር የለውም ለማንኛውም ሰው 37 ቁጥር ለማንኛውም ይሆናል ብዬ ነው የማስበው። በጣም ትልቅ ያልተጋነነ እግር ከሆነ ማለት ነው። ግን ይሄ የቤቱ ጫማ ትንሽ አስቸጋሪ ነው። እነሱ ቢገዙት ይሻላል። አለኩል ያህል የምችለውን ካረኩኝ እንግዲህ ደግሞ አላህ የማያስገድድም እንኳን ሰው ማለት ነው። ይሄ ደግሞ ለአባቷ ሸሚዝ፣ በጣም ቆንጆ ሸሚዝ፣ ጥራቱ አስተማመኝ የሆነ ኦሪጂናል የሆነ ሸሚዝ ነው። በጣም ቆንጆ ነው። ይህንን 450 ብር ነው የገዛሁት። ሱሪውም እንደዚሁ ጠባቃው ዘር ነው፣ ተመሳሳይ ነው። ቪዲዮ ላይ ቀይ ይመስላል እንጂ ይሄ እንትን ነው ምንድን ከለር ነው፣ ወደ እርሳስ ነገር የወሰደው ነው። ግን ከቪዲዮው የፀሐይ ብርሃን እያንጸባረቀ ስለሆነ ወደ ቀይ ወስድ ራፈራ ይምራል። አ የሰው ነው የሰው አይነካም አላልኩም? ይቼን የጨመነት ይሄ የሴት ነው ያንተ አይደለም። እንዲገዛልህ አይረበሽም። እሺ እ
ብለሽ እንዲገዛልህ እዩ ከዛ ቁጭ ማለት ሰይ ይምራል ምርጠናህ አንተ አረብሽ ምን አተ እሱ የሰዎቹ ይቆጣሉ አይነካም እሺ እሺ ማን መጣህ ነው ማን የመጣ ያዩ ነው የመጣ ዝም በለው እሺ ሹሮም ይገዛልሃል ከዛ ቲሸርቷን ይችን 350 ብሎ 300 ብር ነው ይሸጣልኝ ማለት ነው ያው እንግዲህ አንድ ቦታ ላይ ነው የምገዛው ለዛ ነው እንጂ 450 ነው የሚሸጡት እና ምርጥ ቲሸርት ይውስጥ ለአባት የሚሆን ያኔ እድሜያችንን ያማከለ ሲሆን በጣም ነው ደስ የሚለው ልብስም በአቅማችን በእድሜያችን ሲሆን ነው ደስ የሚለው ማለት ነው እስኪ እና ይችን ቲሸርቱ አይችናል ለስለስ ያለ በቃ ምቾት ያለው ነገር ነው። ይህን ይመስላል እንግዲህ ከባይቢ። ሌላው ደግሞ አስቤዛላት አስቤዛውን ላሳያችሁ። እስኪ ልብሱ በዚህ ሁኔታ የተጠናቀቀ ይመስለኛል። ግን ስታዙኝ ሀባይቢ እዚህ ጋር ማለት ነው በጽሁፍ ቢሆን አሪፍ ነው። በሪከርድ ከሆነ የጽሁፉን አይቼ ሪከርዱን አልሰማውም። እሰማዋለሁ መጀመሪያ ላይ ግን እረሳዋለሁ፣ ወይ ሪከርዱ ይደለታል። በዛው የጽሁፉ ብቻ ይመስለኝና የጽሁፉን ብቻ አስተናግዳለሁ እና ይሄ መሆን የለበትም። ከዛ በርበሬዋ ይሄ ነው፣ ቆንጆ በርበሬ እንደምታውቁት ከቪዲዮ 5 ኪሎ በርበሬ አዘጋጅቼላታለሁ። ከዛ ሹሮ 10 ጣሳ ሹሮ፣ ምርጥ ሹሮ ሀቂቀትን ተዘጋጅቶላታል። ከዛ እዛው ቁጭ በይ፣ ከዛ ወደዛ ፈቅ በይ ፈቅ በይ። ከዛ ምስር ብላይ ነበረ፣ ምስር እንግዲህ 2 ጣሳ ምስር ክክ አድርጌላታለሁ። ከዛ ቡና ደግሞ 2 ጣሳ ቡና። ይህን ይመስላል የእሷ አስቤዛ። እንግዲህ ሙሉ አስቤዛዋ ይሄ ነው ብዬ አስባለሁኝ። የተሳተም ካለ መሀል አምባ ነው፣ ቤቷ ቅርብ ነው፣ ችግር የለውም፣ ይስተካከላል። ለጊዜው እንግዲህ ከሪከርዱም ከሁሉም ሰማምቼ የገዛሁት ይህንን ይመስላል። ሌላው ሀባይቢ እንትን ሳሙና ለሌላ ወደ ግንቦ በር ለሚሄድ ነው ይህ የገዛሁት። ሙሉ እቃ ስላላት ያለ ደግሞ ለቪዲዮ ይመቸኝ አይመስለኝም። ከተመቸኝ ሙሉ እቃዋን ቪዲዮ ለማድረግ ሞክራለሁ። ካልተመቸ ግን ሳሙና ትናንት ግዢልኝ ለቤተሰቦች ብላኝ ነበር። በጣም ቆንጆ ሳሙና ይሄ ማለት ነው። ተቁምራን ወግድ ምርጥ ነው ሽታው። ወግድ ችልና ሂድ ሌላ ከደርሴ አይበለም ሳሙና ነው። ሂድ በቀቀበል እንዴት ትመታል። ይኸው በጣም ቆንጆ ሳሙና 10 ሀባ ነው። ይህን ሁሉ የገዛሁት በ465 ብር ነው። በጣም አሪፍ ነው። ሀቂቀትን እንትን አለው፣ ጥንካሬ ያለው ቆንጆ ነው። አንዳንዱን እያነሱ በተለይ የእናቶቻችን ልብስ ምናምን እንግዲህ የቤተሰብ ታውቃላችሁ፣ ብዙ ልፋት ስላለባቸው እንትን ሳሙና ያስፈልገዋል። በኦሞና በላርጎ የሚለቅ ነገር አይደለም። ስለዚህ ሳሙናዋ እንደዚህ አድርጌ ገዝቼላታለሁ፣ 10 ሀባ ማለት ነው። እህሲ ወግድ ይብራ ወግድ። ሌላ ወደ ዘና በይ ተልጅመችም እና ይህንን ይመስላል እንግዲህ ሀባይ ቢያብሽሩ አበረታቱኝ። እንደገና ስታዙ ደግሞ ቀደም እያላችሁ ከዛ ከዘች በኋላ ደግሞ ልትታገሱ ይገባል። እና ሁሉ ነገር እንደልብ አይደለም። አሁን ዛሬ ተነስተን የዛሬው መንገድ አይሳካም፣ የሆነ በቃ መንገዱ እንደ እስከ ዛሬው አይደለም፣ አስቸጋሪ ስለሆነ ኢንሻአላህ የሆነ ነገር ስናዝ በቃ የሆነ ብዙ ነገር አለ ብለን ማሰብ አለብን። ሀባይቢ ያው አብዛኞቹ እኔ ጋር እንኳን አልሐምዱሊላህ እስካሁን ድረስ የትንሽ አንዳንድ ነው ያው እንድትስተካክሉ የማለት ነው። አብሽሩልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይሄ ደግሞ 1 ኪሎ አድሩስ ነው፣ ተረስቶ ነው። በጣም ቆንጆ አድሩስ ነው። 1 ኪሎ አድሩስ ከነሳርጭሱ ማለት ነው። በጣም አሪፍ አድሩስ ነው። እኔም የምወደው